ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የቀረብኩት እጅግ በጣም አሳዛኝ ሆነ እውነተኛ ታሪክ ላይ የተመረኮዘ የማይሽር ጠባሳ በሚል ክፍል አንድን ለዛሬ ይዤላችሁ ቀርቤያለሁ። አብራችሁ ከኔ ጋር ቆይታ እንደምታደርጉ ተስፋ አለኝ። እንግዲህ ታሪኩ እነሆ። ታሪኬ የሚጀምረው ገና የሁለት ወር ህፃን እያለሁ እናቴ ለእንጀራ እናቴና ለአባቴ እኔና ታላቅ ወንድሜን ጥላ ጠፋችለት ነበረ። አሁ ገና የሁለት ወር ጨቅላ እያለሁ በእንጀራ እናቴ እጅ እድገቴን ጀመርኩ። በእርግጥ አባቴ ልጆቹን ወዳጅ ስለነበረ እንጀራ እናታችን እኛን ለመጉዳት መንገድ አልነበራትም። ውልደቴም እድገቴም በወለጋ ነቀምት ነበረ። አባታችን የራሱ ገቢ ነበረው። እናታችን ጥላን ብጠፋም ታላቅ ወንድሜ እጅግ ይወደኝ ስለነበረ አንድም ቀን እንድከፋ አይፈልግም። ይበልጥ ከአባቴና ከእንጀራ እናቴ ወንድሜ ጠብቀኝ ነበረ። ከዛ ባሻገር አባቴ የእርሻ ቦታ ነበረው። አባቴ ከመደበኛ ስራው ባሻገር የእርሻ ቦታውን ዘወትር የመጎብኘት ልምድ ነበረው። ግን ከዕለታት በአንዱ ቀን ከስራ መልስ ወደ እርሻ ቦታ የመሄድ ልምድ ስላለው እንደ ልማዱ ወደ እርሻ ቦታ መራ። ነገር ግን የዛሬው የእርሻ ቦታ ጉብኝቱ የህይወቴን ሁለተኛ ምዕራፍ ገና በለጋነቴ በጨቅላነቴ እንድጀምር አረጋት። አባቴ በእባብ ተነድፎ በሰዎች እርዳታ እቤት በገባ በሶስት ቀን በህይወት ታጣ ነው። ነገር ግን አባቴ ህይወቱ ከማለፉ በፊት ለእንጀራ እናቴ ቃል አስገብቷት ነበር። ልጆቼን በምድር ሰጥቼሻለሁ፣ በሰማይ ይቀበልሻለሁ። ይህ ቃል በልጅነት አይምሮ ተጽፎ ቀረ። በወቅቱ ወንድሜ እንጀራ እናቴ ስታለቅስ እሱም አብሯት ያለቅስ ነበረ። እኔ ግን ልጅነቴ ምንም እንዲገባኝ አላደረገም ነበር። እንጀራ እናቴ ከሌላ የወለደቻቸው በትዳር ላይ የሚገኙ ሁለት ሴት ልጆች ነበሯት። አባቴ ከሞተ በኋላ ግን እንጀራ እናቴ ጤንነት ስለማይሰማት ልጆቿ ወሰዷት። ይህ ሶስተኛው ምዕራፍ የኔና የወንድሜ ነበረ። እኔና ወንድሜ በስድስት ዓመት ልዩነት አለን። እኔና ወንድሜ ከዛ ጊዜ ጀምሮ ብቻችንን ኦና ቤት ታቅፈን ቀረን። የሚላስ የሚቀመስ በሌለበት ቤት ውስጥ ኑሯችንን መግፋት ጀመርን። ወንድሜ ከእኔ የተሻለ ስለነበረ ቀን ቀን ምግብ ፍለጋ ሄዶ ማታ ማታ ለእሱ ሳይበላ ለእኔ ይዞ ይመጣ ነበረ። በዚህ ሁኔታ ግን ስላልቻለን ጎረቤት ተጠጋን። እሱ በእረኝነት እኔ ደግሞ እንደ ልጅነት ልንኖርበት። አዎ የተጠጋናቸው ሰዎች ያላቸው ስለነበሩ ወንድሜ ለእኔ መስዋዕት በመሆን ደሞዙ የእኔ በሰላም በደስታ እዛ ቤት መኖር ብቻ ነበረ። እንዲህ እያልን ለአንድ ዓመት ኖርን። በመሀል የምኖርባቸው ሰዎች አዲስ አበባ በትዳር የምትኖር ትልቅ ልጅ ነበራቸው። ቤተሰቧን ለመጠየቅ በምትመጣበት ሰዓት እኔ አይኗ ውስጥ ገባው። ስለ እኔ ጠየቀች። ሁሉንም ተረዳች፣ አዘነች። ወስዳም እንደምታስተምረኝ ቃል ገባች። ወንድሜ በገጠመኝ እድል ደስተኛ ስለነበረ ሳያቅማማ ፈቀደ። እኔም ልጅነቴ እንዳለ ያገኘሁት እድል አስደስቶኝ ስለ እኔ መስዋዕት የሚሆነውን ወንድሜን ትቼ ወደ አዲስ አበባ ጉዞ አደረግኩኝ። አዲስ አበባ ደረስን፣ ግን የህይወቴ መጀመሪያ ስቃይ እዚህ ጀመረ። አዎ ገና ልጅነቴን ሳልጨርስ ጠግቤ ሳልጫወት በእናት እቅፍ ውስጥ እንደ ልጅ ሳልተኛ በልጅነቴ በጨቅላነቴ ገላ የቤት ውስጥ ሥራ መሥራት ጀመርኩ። አስተምራታለሁ፣ እኔ እንደ ልጆች አድርጌ አሳድጋታለሁ ብላ ያዘነችልኝ መስላ ከወንድሜ የነጠለችኝ አውሬ የስቃዬ በር ከፋች ነበረች። ትምህርቱ ቀርቶ ምግብ በአግባብ አሰጠኝም። ከልጆቿ ትራፊ እንዲሁም አጋጣሚ እንግዳ ከመጣ ያተራፊ ነበር እንደ ውሻ የኔ ቀለብ። እሱንም ተመስገን ብዬ መገብ ነበር። መቼም ራብ ድንጋይ ያስበላ የለ። እኔም ያገኘሁትን የተሰጠኝንም መገባለሁ። ከዚህ ባሻገር ግን ያለ አቅሜ ከምሠራው ሥራ ባሻገር ድብደባው ከዕለት ወደ ዕለት ይበረታብኝ ነበር። በበዓላት ወቅት ለልጆቿ ልብስ ሲገዛ ለእኔ ግን አይደለም ልብስ፣ ምግብ እንኳን አላገኝም ነበረ። አንዳንዴ እንደ ውሻ ዕቃ ቤት ውስጥ ሁሉ ይቆለፍብኛል። ፈጣሪ ሆይ እኔ ጨቅላ ልጅህን አስበኝ እላለሁ። የምጣራው ማንም ስላልነበረኝ ይህ ስቃይ በረታ።
የሚያዩ ጎረቤቶች ሰዎች አንዳንዴ እሷ በሌለችበት ምግብ ደብቀው ይሰጡኝ ነበር። አዎ አዎ ሳይኖራት ቢሆን ማንንም ባላዘነባት። ነገር ግን ቤቷ ሙሉ ከመሆኑ ባለፈ ለማንም ይተርፍ ነበር። ይህ ስቃይ የዱላ የራቡ ከጊዜ ወደ ጊዜ አቅም እያሳጣ ይመጣ። አስተውሳለሁ አንድ ወቅት በአል ነበር። እንደተለመደው ምግብ ሰራርታ እኔ ያቅሜን አግጂ ሳበቃ በጣም ራበኝ። እስከዛሬ ስኖር አንድም ቀን ራበኝ ስጭኝ የሚል ቃል ወጥቶኝ አያውቅም ነበር። ዛሬ ግን አፋውጥቼ ራበኝ እባክሽ ምግብ ስጭኝ አልኳት። እሷ ግን ከለከለችኝ። እኔም ከመሞት ብዬ አጠገቤ ያገኘሁትን የቡና የተወቀጠ ቡና በውሃ በጥብጬ ጭልጥ አድርጌ ጠጣሁ። ራቤንም አስታገዝኩ። ውስጤ ግን ጥላቻ በእሷ ላይ አሳደረ። እንዲህ እያልኩ 2 ዓመታት በስቃይ አለፈ። ታዲያ አንድ ቀን ዘመድ የሆነች ሰብለ ሁሌም ስቃይን ታይ ስለነበረ እሷ በሌለችበት መጣች። ቅድስቴ ነይ፣ አንድ ድርጅት አለ ያስተምራሉ፣ እዛም ትቀመጫለሽ፣ የዚህ ቤት ስቃይ ያበቃል ብላ አዛኝ መስላታል። አሳልፋ ለሌሎች ሰዎች ሸጠችኝ። ምን አደረግኩ? በልጅነቴ በየትኛው ኃጢአቴ ነው የምቀጣው? አሁን የተሸጥኩበት ቤት አንድ ልጅ ያላት ሴት ነበረች። በእርግጥ ትምህርቴን ብታስተምረኝም ምግብ ብበላም ግን ሰይጣናዊ ባህሪዋ ስለነበራት ያለ ምክንያት ትደበድበኝ ነበረ። አዎ የሰው ልጅ አይደለም ገና በጨቅላነቱ ይቅርና ቢያረጅም በፍቅር ሊያዝ ይገባዋል። ማንም ይውለደው ማንም፣ ሁሉም የፈጣሪ ፍጡር ስለሆነ ሊከበር ይገባው ነበረ። ይህ ግን ለእኔ ህልም ቅዠት እንጂ በእውን የሚሆን ነገር ነው በእውን የማይሆን ነገር ነው። ትምህርቴን የቀን እየተማርኩ እንደ አቅሜ የቤቱ ስራ እየሰራው ጎን ለጎን ደግሞ ከአቅሜ በላይ የሆነ ዱላ እርግጫ እየቻልኩ ኑሮዬን መግፋት ጀመርኩ። ልጅነቴን በአንድ በኩል የሰው ፍቅር ሲሰጠኝ፣ በሌላ በኩል ደግሞ በአሰሪዎቼ መጥፎ ነገር ነበረ። ሳስበው ዛሬ ላይ አንዳንዴ ቢያስቀኝም ይበልጡን ግን አዝናለሁ። አንድ ወቅት እቺ አሰሪ እርጉዝ ነበረች እና እኔን ለመምታት ዱላ ይዛ ሰፈር ለሰፈር ታባረኛለች። ነገር ግን ሰዎች እርግዝናዋ ከወደቀች መጥፎ እንደሆነ እየጮሆ ቁሚ ቁሚ አታስሩጫት ይሉኝ ነበር። እኔም ዱላ ላይ ቀርልኝ ለምን እሷስ ትጎዳ ብዬ ቆም የመታ ነበረ። ነገር ግን አንድ ወቅት ላይ ከትምህርት ቤት መጥቼ ዩኒፎርሜን ሳላወልቅ ገና ከበር አውሬ ሆና ጠበቀችኝ። በወቅቱ ያጠፋሁት ነገር የለም። ነገር ግን በባሏ ንዴት እኔ ላይ ነበር የምትወጣው። እኔም ሀገር ሰላም ብዬ ከትምህርት ቤት እንደ ወትሮ በሰላም እየገሰገስኩ መጣሁ። ገና ለገና ስታይን ዘላ መታ የለበስኩትን ዩኒፎርም ከላይ ወደ ታች ቀደደችው። በሰው ፊት እርቃኔን አረገችኝ። የሆነውን የሚመለከት ሁሉ አዘኑልኝ፣ ግን ምንም ሊያረጉልኝ አልቻሉም። ብቻ እንደምንም በላይ ላይ የቀደደችውን ልብስ ገላይን ሸፋፍኜ ወደ ውስጥ እያለቀስኩ ገባው። አዎ ለምን? ልጅ እኮ ከትምህርት ሲመለስ እናት ልጄ ብላ አቅፋ ስማ እቤት አስገብታ አጣጥማ ምግብ ተመግበዋለች። እኔ ግን ለምን ይህን ሁላ ስቃይ? ልጅነት መቼም ቂም ባያስይዝም ግን ይረሳል አይደል? ነግቶም ይመሻል። ይህ የዚህ ቤት ስቃይ ግን መሽቶ አይነጋም፣ ሌላ ቀንም ሆኖ አይቀርለት። ዕለት ዕለት አዲስ ነገር ይዞ እኔን ከማሰቃየት በቀር ሕይወቴን ስቃይ ብቻ። አሁንማ ዱላው ከቀረ ምናልባት እኔ ራሱ ቅር የሚለኝ ይመስለኝ ነበረ። ይሆናል ሰውነቴ በዱላ ጥንካሬ አግኝቷል። መኖር ከጀመርኩ 3 ዓመታት ተቆጠሩ። ደስታ ሳይኖር በስቃይ ብቻ አሁን ትምህርት ከጀመርኩ 3 ክፍል አልቆ አዲስ ዓመት ሲመጣ 4 ልል መሆኑ ነበር። ግን ምን ዋጋ አለው? የማይነጋበት ቤት ውስጥ ብርሃን ማየት መመኘት ሞኝነት ነው የሚሆነው። የዚህ ቤት ፍጻሜው ደረሰ። የገዛ አሰሪ ባል እህት ኤች አይ ቪ በሽተኛ ስለነበረች በሰዎች ዘንድ እሷም ልጇም ይገለሉ ነበረ። ታዲያ እቺ ማሰሪ አትወዳትም፣ ትጸየፋት ነበረ። እናም አንድ ቀን ስራ ልትፈልግ ነገር ግን ህፃን ልጇን የምታስቀምጥበት ስለሌለ በህብረተሰቡ ዘንድ ማንም ስለማያቀርባት የግድ ወንድም አለኝ እሱ ይሻላል ብላ ምርጫ ስላልነበረት ልጇን ይዛ መጣች። እኔም ወዳቸው ስለነበር ልጇን ተቀብዬ እሷም ሄደች። እቤት ውስጥ እኔና 2 ልጆቿ ብቻ ነበርን። 2ቱም ህፃናት ናቸው። ነገር ግን አሰሬ ልጇ ከባሏ እህት ልጅ ጋር በጭራሽ እንዲጫወቱ አትፈቅድም ነበር። ትጸየፋትም ስለነበር አታቀርባትም። በእሷ ሰበብ እኔ ብዙ ዱላዎች ቀምሻለሁ። የዛሬው ግን ለየት ይላል።
አጋጣሚ አሰሬ ስትመጣ የልጅቷን የልጇን ጋቢ አልብሼ ሳሎን ሶፋ ላይ አስተኝቻት ነበር። ስትያዘላን ነቀቻት። ከሌላ ጊዜ በከፋው ደበደበች። ለባሏ ነግራ እሱ መጥቶ ማያቀው ደበደበኝ። ለሁለት በዛ ህፃን ልጅ ለዛውን በለበሰችው ጋቢ አሰቃዩኝ። እጅግ ደበደቡኝ። ከአቅሜ በላይ ስለሆነ ድብደባቸው ሲያቆሙ ቤቱን ጥዬ ጠፋሁ። የት እንደሚሄድ ግን በወቅቱ አላወቅኩም። ያለምንም ነገር በባዶ እጄ ቤታቸውን ጥዬ ጠፋሁ። አድማጭ ተመልካቾቻችን፣ ይህ ክፍል አንድ ነው። የማይሽር ጠባሳ በሚል የእውነተኛ ታሪክ ነው ይዤላችሁ የቀረብኩትኝ። ቀጣዩ ክፍል እንዲቀርብላችሁ የምትፈልጉ ከሆነ ሀሳብ አስተያየታችሁን በኮመንት ማስቀመጫ ላይ ያስቀምጡልን። ለዛሬ የነበረኝ ይህን ይመስላል። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ ላይክ፣ ሼር፣ ኮመንት በማድረግ ማለት ነው ቤተሰብ ይሁኑ። ለቻናሌ ቤተሰብ የሆናችሁ ደግሞ ሀሳብ አስተያየታችሁን በኮመንት ማስቀመጫ ላይ ያስቀምጡልን። ለዛሬ ነበረን ይህን ይመስላል። ማርሴል ቲዩብ ነኝ ለእናንተ። ባላችሁበት ሰላም ሁኑ። መልካም ጊዜ።